يا أفريقيا يا جبر النظرف كهالك الرأس سرار بملاقك مرتام من تونديا صدق كتفلجة من جست لزرفو بدر ميسات ويا فاينانس تقو أماتن كيسار على مجارات فك أدنيا مهون إيجاب وال تبلوال يا تبلو بتلانت النولت بتكلم مينستر بروت سنارتو يا أفريقيا مجبوست النالي بمكرونا كأفريقيا برت قبائل جون لجون بتكيدو أهجراوية مككر مدرك ليسون بزرف لعب تاتشون لمفسس يا ميفرو يا فاينانس تقو أماتن لمسار من جست سجات تاتشون لجاران دميجاب من تتقو مو أبي لببة إن ده غور كاند بليني لقى زبالات أفريقيا كانواريو تشوست بركة تعلوت بقبر نازر فلاي يتسمارو بيونم باسرار خلاك أرنتي تنسا ينواريو تشوان يلت غور سلام أقرب يلي لوتشنا قرات الجمايت قدونو بات أهون درس زلق ألج بقبر نا غور ديلي يالمي مقبر جيتن مرجا إن تاكس كالن أفريقيا كسارا بتاج باللو يهاغوري تو كفل بيتشا كسلاسا سوست مليني بلتو أرسوا الدروتشن بتيزم نزي أرسوا الدروتش كراسا تشو يلت غور سالفو لهاغوري تو مترفال تشالو يه يهونو دغمو نزي أرسوا الدروتش كولة تكتار بان نسمري ላይ ያውም በኋላ ቀር መንገድ ለማምረት በመገደዳቸው ነው ይህ በመሆኑም የዜጎቿን የወር ጥያቄ ለመመለስ የተቸገረችው አጉሪቱ ቢሊዮን ዶላሮችን እየገፈገፈች የለት ፍጆታዋን ከሌሎች አጉራት እየሰበሰበች መሆኗ ያደባባይ ሚስጥር ከሆነ ከራርሟል ዘርፉን በማዘመን ብቻ የአጉሪቱን የምግብ ጥያቄ በራስ አቅም መሸፈን እንደሚቻል ደግሞ የሚያነሱት ሙያተኞች የግብርናው ዘርፍ ትልቅ መጠን ያለው ብድርና መሰለ የፋይናንስ ድጋፎችን የሚሻ ቢሆንም መንግስታት የፋይናንስ ተቋማትን ኪሳራ የማይጋሩ ከሆነ ችግሩ በዚህ ሊቀጥል እንደሚችል ነው የሚናገሩት A lot of banks are afraid of agriculture. We used to be afraid of agriculture. አብታችሁን አፍሰሱ ስንላቸው ብድር ባልሰጣችሁም ኪሳራችሁን ግን እጋራለሁ ማለት ያስፈልጋል። የምትሰሩትን እጥፍ አርጋችሁ ስሩ ችግር ከገጠማችሁ ግን ህመማችሁን እጋራለሁ ሊባል ይገባል። If you get burnt, I'll share the pain. የአፍሪካ የምግብ ዋስትናን በተመለከተ ለመመካከር በተሰናዳው በዚህ ጉባኤ ላይ በእንግድነት የታደሙት የቻዱ የሽግግር መንግስት ጠቅላይ ሚኒስትር ሰክሰስ ማሳራ ከዚሁ ጉዳይ ጋር በተያያዘ ሐሳባቸውን ባጋሩበት ንግግራቸው በ2050 እጥፍ የሚሆነው የአጉሪቱ ነዋሪዎች ቁጥር እንደ ስጋት ሳይሆን እንደ ገበያ በማየት መስራት ይገባል ሲሉ ተደምጧል Need to make sure people understand that agriculture is not for poor people ግብርና የድሃ ሰዎች አማራጭ ብቻ ተደርጎ መወሰድ የለበት ግብርና ቢዝነስ ነው ቢዝነስ ከሆነ ደግሞ ባንኮች ወደ ዘርፉ መምጣት አለባቸው ይህ ተቃሚ ነገር ነው የአፍሪካን ህዝብ ዛካያቹ በ50 እጥፍ እንደሚሆን የሚጠበቅ ነው እነዚህ ነዋሪዎች መመገብ የሚኖርባቸው ናቸው ይሄ ትልቅ ገበያ ነው ስለዚህ ግብርና እንደ ገበያ ማየት ያስፈልጋል ግብርናንና ገበሬዎችን የምናይበት መንገድ ላይ ለውጥ ያስፈልጋል agriculture and farmers etc. የአፍሪካ የግብርና ዘርፍ ያየር ንብረት ለውጥን ጨምሮ በፋይናንስ ጥረት እንዲሁም በመሰረተ ልማት መጓደልና የገበያ ትስስር በማጣት የሚፈተን መሆኑን የተናገሩት የፌድሪ ርዕሰ ብሔር ሳህለወርቅ ዘውዴ በበኩላቸው ይህ ያጉሪቱ ችግር እንዲፈታ የተባበረ ጥረት አስፈላጊ መሆኑን ነው የተናገሩት concerted and collective efforts ይህን ችግር ለመፍታት ከመንግስታት ከዓለም አቀፍ ተቋማትና ከየአካባቢው ማህበረሰብ የጋራ ጥረት ያስፈልጋል የአየር ንብረት ለውጥን መገዳደር የሚችል ዘላቂ የግብርና ስራ ለመተግበር በመሰረተ ልማት ላይ ሀብት ማፍሰስ እንዲሁም አካታች ብሎም ዘላቂ የግብርናና የምግብ ስርዓት ፖሊሲዎችን ማሻሻል ያስፈልጋል development አፍሪካ ምርትን የምርታማነት ችግርና አጠቃቀምን አዋህዶ የመጓዝ ችግር እንዳለባት የተናገሩት የዓለም የምግብ ድርጅት ምክትል ዋና ዳይሬክተር ዶክተር ማሪያ ሄሌና ሴሚዶ የችግር እንዲፈታ ማድረግ የሀገሪቱን ችግር በብዙ የሚያቀልል እንደሚሆን የጠቆሙት We are talking about a continent where we have የምናወራው በከፍተኛ መጠን የተመጣጠነ ምግብ እጥረት ያለባቸው ዜጎች ስላሉባት አህጉር ነው ስለዚህ ገንቢ ምግቦች ላይ ማተኮር ጠቃሚ ነገር ነው ፋኦ ከሀገራት ጋር በመሆን ምርትንና የምርታማነትን ሽግግርን እንዲሁም የምርት አጠቃቀምን እንዲያዋህዱና ወደ ከፍተኛ ደረጃ እንዲያደርሱት እያገዘ ይገኛል ለረጅም ጊዜያት ግብርናን በሌላ መልክ የምርት አጠቃቀምን በሌላ መልክ ነበር የምናየው አህጉሪቱ ከምታመርተው ምርት ውስጥ 30 በመቶ የሚሆነው የሚባክን ነው ስለዚህ ይህን ውህደት ከፈጠርን የተሻለና ዘላቂነት ያለው የምግብ ስርዓት መዘርጋት እንችላለን ሚኒስትርም ሆነ ፕሬዚዳንት አሊያም ንጉሱም ብንሆን ሁላችንም በየጊዜው መልስ የሚፈልግ የወር ጥያቄ አለብን ሲሉ የተደመጡት የቻድ ሽግግር መንግስት ጠቅላይ ሚኒስትር አፍሪካውያን መሪዎች ያገልጋይ መሪነትን መረበ መከተል ለዜጎቻችንም ሆነ ለራሳችን የለት ተለት ጥያቄ መመለስ መስራት ይገባናል ሲሉ ተደምጠዋል If Africa doesn't control what Africa eats then Africa can't be free
አፍሪካ የምትመገበው ነገር ላይ ቁጥጥር ከሌላት ነጻ ሀገር ልትሆን አትችልም። የምትበላውን ካልተቆጣጠር መቼም ነጻ ልትሆን አትችልም። አሁን የምንበላውን ምግብ ከሀገሪቱ ውጭ ካሉ ሀገራት ለመግዛት በቢሊዮን የሚቆጠሩ ዶላሮችን ያወጣን። እዚህ ካለነው ውስጥ ሳይመገብ መኖር የሚችል ያለ አይመስለኝም። ፕሬዝዳንት ብትሆን፣ ንጉስ ብትሆን፣ አሊያ ሚኒስተር ብትሆን መብላት ያስፈልጋል። ስለዚህ ለራሳችን ስንል ይህን መፍታት ያስፈልጋል። ይህ ቅድሚያ የሚሰጠው ጉዳይ መሆን አለበት። So we need to fix this for our bottom. This is I think top priority for everybody. በኢትዮጵያ የቡና ኢንዱስትሪ ልማት በመርምር የታገዘ እንዲሆንና በዘርፉ ያሉ ችግሮችን በሳይንሳዊ መንገድ ለመፍታት እንዲቻል የቡና መርምር ለህቀት ማከል ሊገነባ መሆኑን እንገራቹ። ብቁ ባለሙያ ለመኖር የዘርፉ አንኛ ችግር በመሆኑ የለህቀት ማከሉን ማቋቋም አስፈላጊ ሆኗል የተባለ ሲሆን ማከሉን በተመለከተ እንዲሁም ደግሞ ዘርፉ ላይ ባሉ ችግሮች መፍትሄ ዙሪያ የሚመክር ሲምፖዚየም የካቲት 28 ቀን 2016 ዓ.ም በሐዋሳ ከተማ ሊካሄድ መሆኑን ሰምተናል። በኢትዮጵያ ቡናና ሻይ ባለስልጣን በዲላ ዩኒቨርሲቲና በኢትዮጵያ ብሔራዊ ቡና ማህበር ቅንጅት ተሰናድቷል የተባለውን ሲምፖዚየም የዘርፉ ሁሉም ባለድርሻ አካላት ይሳተፉበታል መባሉን ለመገናኛ ብዙሃን በተሰጠ መግለጫ ላይ አድምጠናል። በመግለጫውም የቡና ምርምር ለህቀት ማከሉ ግንባታ ዝግጅት በመጠናቀቁ ወደ ትግበራ ለመግባት የዘርፉ ባለድርሻ አካላት ጋር ምክክር ለማድረግ ሲምፖዚየሙ መሰናዳቱ ተገልጿል። አምረት ፕሮሰስ በማድረግ በግብይት ላይ ያሉትን ችግሮች መሰረታዊ በሆነ ሁኔታ ለመፍታት በእውቀትና በመርምር መሄድ አስፈላጊ ሆኖ በመገኘቱ በደቡብ ክልል ጌዴኦ ዞን ላይ ይርጋ ጨፌ ኮፊ ሪሰርች ኢንስቲትዩት የሚባለውን ለማቋቋም ለመገንባት በሴክተሩ ላይ ያሉት ተዋናዮችና ሌላውም የቡና ማህበረሰብ እያንዳንዱ የራሱን አሻራ እንዲያኖር ጥሪ እናደርጋለን። የይርጋ ጨፌ የቡና ምርምርና ስልጠና ማዕከል ለማቋቋም የሚያስችል ፋውንዴሽን ዶክመንት በመንግስትም ጸድቆ ለሚመለከተው የመንግስት አካል ተልኳል። ነገር ግን ይሄንን ተቋም ለመመስረት መጀመሪያ ሁሉም ባለድርሻ አካል ተሰብስቦ በአንድነት በዚህ ሲምፖዚየም ላይ ተገናኝቶ ሳይንሳዊ ጽሁፎችን የተለያዩ ኢቨንቶችን ከማካሄድ ጎን ለጎን ይህንን ማዕከል ለማቋቋም የሚያስችል ሁሉም ባለድርሻ አካላት የሚገኙበት የገቢ ማሰባሰቢያ ፕሮግራምን ለማድረግ ታስቦ የሚከናወን ነው። በቡና ኢንዱስትሪው የተሰማሩ አካላት እንዲሁም ደግሞ ሀገሪቱ ማግኘት የሚገባትን እንድታገኝ ዘርፉን ሳይንስ መር ለማድረግ ይቋቋማል የተባለው ማዕከሉ ከ2 ቢሊዮን ብር በላይ በሆነ ገንዘብ ሊገነባ መታቀዱንም ሰምተናል። ምርታማነቱ ላይ በጠንካራ ስራ እየተሰራ አይደለም ያለው? በተለይ ዋጋው ላይ ያለው መሳከር የአቅራቢዎችም ራሳቸውን የሚያጠፉ በጣም በብዛት አሉ። እዚህ ላኪዎችም በጣም ከገበያ ቶሎ የሚወጡ አሉ። ሚያተርፍ ያለው በመሃል ያለው ደላላና የውጪ ቡናችንን በቀላል ዋጋ የሚገዙ ናቸው። ይሄ ለዘመናት የቆየ ችግር ነው። በዚህ ምክንያት ሀገራችን የምታገኘውን ተገቢውን ዶላር እያገኘች አይደለም። በገበያ ላይ አልተሰራም። ማርኬቲንጉ ላይ በደንብ ጠበቅ ያለ ነገር መሰራት አለበት። ሳይንሳዊ መሆን አለበት። ይሄ ሳይንሳዊ ለማድረግ ደግሞ ዩኒቨርሲቲዎች ተቋማት ወሳኝ ናቸው። ግንባታው አጠቃላይ ቢያንስ ከ2 ቢሊዮን ብር በላይ የሚፈጅ ግንባታ ነው የሚጠይቀው። ይሄ በኢንስቲትዩቱ አስፈላጊ የሆኑ የትምህርትና ስልጠና ግብአቶችን ላቦራቶሪ እቃዎችን ሳይጨምር የቡና ዋጋ በዘርፉ ካሉ ባለድርሻ አካላት ይልቅ በመሃል ሰፋሪዎች የሚተመን መሆኑና አሁንም የሚመረተው በባህላዊ መንገድ መሆኑ የዘርፉ አንኛ ችግሮች ናቸው ተብሏል። መቅደስ ጥላውነች የዘገበችው